ጤና ይስጥልን እንደምሰነበታችሁ ውድ የኢትዮጵያ ስትራይት ቴሌቪዥን ተከታታዮች ይህ የሳምንቱን አበይት ዜና አጠር አድርገን የምናቀርብበት የሳምንቱ አበይት ዜና ጥንቅራችን ክፍለ ጊዜ ነው። ዜናው ማቀርብላችሁ መኩሪያ ገብረ ሚካኤል ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የታሰሩ ሰዎች እንዲፈቱ የሚቀርቡ ጥያቄዎች የፍትህ ስርዓቱን የሚያዛቡ በመሆናቸው ተቀባይነት የላቸውም ሲሉ ጠቅላይ ሚኒስትር አብይ አህመድ የገለጹት በዚህ ባበቃው ሳምንት ውስጥ ነበር። የሚታሰርንም ሆነ የሚፈታን ሰው የመምረጥ ስልጣን የለኝም ያሉት ዶክተር አብይ አህመድ እስረኞች መብታቸው እንዲጠበቅ ገልጸው የህግ የበላይነቱን የማራገጥ ስራ ተጠናክሮ ይቀጥላል ብለዋል። ጠቅላይ ሚኒስትር አብይ አህመድ ይህንን የገለጹት ከፖለቲካ ፓርቲዎች ጋራ ባደረጉት ውይይት ነው። ሲሳይ አገና ተጨማሪውን አጠናቅሮታል። ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ፓርቲ መሪዎች ጋር ዛሬ በጠቅላይ ሚኒስትሩ ጽፈት ቤት ባካሄዱት ውይይት ከፓርቲ መሪዎች ልዩ ልዩ ጥያቄዎች መነሳታቸውም ተመልክቷል። በሀገራዊ ጉዳዮችና በልማት እንዲሁም በሰላምና ደህንነት ጉዳዮች ላይ የተደረገውን ውይይት በተመለከተ በጠቅላይ ሚኒስትሩ ጽፈት ቤት በኩል የተሰራጨው ሁለት ገጽ ሪፖርት ላይ እንደተገለጸው ፓርቲዎቹ ቀጣይ ውይይቶችን ለማድረግም ተስማምተዋል። መንግስት የህግ የበላይነትን ለማስከበር የጀመረውን ጥረት እንደሚደግፉ የገለጹት የፖለቲካ ፓርቲ መሪዎቹ በመንግስት መዋቅር ውስጥ ያሉ ጽንፈኞችንና ለውጡን ለማደናቀፍ የሚሰሩ የቀድሞ ስርዓት ርዝራዦችን መንግስት ከውስጡ እንዲያጠራ መጠየቃቸውንም ከጠቅላይ ሚኒስትሩ ጽህፈት ቤት የወጣው ሪፖርት ያስረዳል። በመንግስት መዋቅር ውስጥ የተሰገሰጉ አውዳሚና ሌቦች መኖራቸውን ያረጋገጡት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የማጥራቱ ስራ እንደሚቀጥልም ገልጸዋል። ቀስ በቀስም ተቋማዊ የሆኑ ማነቆች እንደሚወገዱም አስረድተዋል። የታዋቂውን አርቲስት አጫሉ ሁንዴሳ እንግዲህ ያተከተሉ የተወሰዱ የስራ ተርምጃዎችንም በተመለከተ ሲናገሩ የታሰሩት በመስራ ውስጥ የተሳተፉና መወጣት ያለባቸውን ኃላፊነት ያልተወጡ የመንግስትና የገዢ ፓርቲ አመራሮች ናቸው ብለዋል። እስሩ በፖለቲካ ፓርቲ አመራሮች ላይ ተነጣጠረ ነው በሚል የሚነሳውን በተገለጸው መልኩ ያስተባበሩት ዶክተር አብይ አህመድ በህግ የሚጠየቁ አካላትን በህግ የመጠየቁ ተግባር እንደሚቀጥልና የታሳሪዎችን ጉዳይ በሽምግልና መፍታት የሚባል ነገር እንደማይኖርም ሲገልጹ በቅን ልቦና በስር ላይ ያሉ ግለሰቦች እንዲፈቱ ለማሸማገል በግል የሚቀርቡኝን ሰዎች ቅንነት ባከብርም ጥያቄው የፍትህ ስርዓቱ እንዲዛባ የሚያደርግ በመሆኑ እንዲሁም እኔ በግሌ የሚፈታንም ሆነ የሚታሰረን ሰው ለመምረጥም ለመወሰንም የማልችል በመሆኑ ጥያቄው አግባብነት የለውም በማለት የታሳሪዎቹ ጉዳይ በህግ ስርዓቱ ብቻ ምላሽ እንደሚያገኝም አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድ ቀደም ሲል ሁከቱን ተከትሎ ከሀገሪቱ ብሔራዊ የጸጥታ ኮሚቴ ጋር ባደረጉት ውይይት የሰው ህይወት ካለፈ በኋላ ሽምግልና የሚባል ነገር ተቀባይነት የለውም ማለታቸው ይታወሳል። ሐምሌ 1 2012 ለፓርላማ አባላት በሰጡት ማብራሪያም ይህንኑ የርሳቸውንና የመንግስታቸውን አቋም ማጠናከራቸው አይዘነጋም። በታላቁ የህዳሴ ግድብና የኮሮና ቫይረስ ወረርሽኝን በተመለከተም የፖለቲካ ፓርቲ መሪዎቹ ከመንግስት ጋር በትብብር እንደሚሰሩና የመንግስትን ጥረቶች እንደሚደግፉ መግለጻቸውን በዚሁ ሪፖርት ተመልክቷል። ምርጫን በተመለከተ በተለይ በትግራይ ክልላዊ መንግስት በኩል የቀጠለ ሁኔታ ህገ መንግስቱን የመናድ እርምጃ በመሆኑ መንግስት ህግ የማስከበር ስራ እንዲሰራ ፓርቲዎቹ መጠየቃቸውም ይፋ ሆኗል። ነጻና ፍትሃዊ ምርጫ በሚካሄድበት ሁኔታ ላይ የፓርቲ መሪዎቹ ሐሳባቸውን መሰንዘራቸውንም መረዳት ተችሏል። ህገ መንግስቱን በጣሰ መልኩ ምርጫ ለማድረግ በትግራይ ክልል የሚደረግ የምርጫ ዝግጅቶችንና ግጭት ቆስቋሽ እንቅስቃሴዎችን የፌደራል መንግስት በኃይል እርምጃ እንዲያስተካክለው ግፊት እየተደረገበት ነው ያሉት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ህገ መንግስታዊ አካሄድ ተጠናክሮ ይቀጥላል ማለታቸውም ተመልክቷል። ህገ መንግስታዊ አካሄድ ህገ መንግስቱን የሚጥሱትን ህጉን እንዲያከብሩ ማስገደድን እንደሚጨምር የህግ ባለሙያዎች ይገልጻሉ። በጥብጥና ሁከት የሚያስነሱና የሚሳተፉ አካላት ከዚህ በኋላ እንደማይታገስ የፌደራል ፖሊስ ኮሚሽን አስታውቋል። ባሳለፍነው ሳምንት የፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው በተለይ ለኢሳት በሰጡት ቃለ ምልልስ በኢትዮጵያ ያለው አንድ መንግስት አንድ የጸጥታ አካል ነው፣ የዜጎችን ደህንነት የማስጠበቅ እርምጃ ተጠናክሮ ይቀጥላል ብለዋል። ከአዲስ አበባ ኢሳት ጌራ ጌታቸው ዝርዝሩን ልኮልናል። በወቅታዊ የኢትዮጵያ የጸጥታ ጉዳዮች ዙሪያ ከኢሳት ጋር ቆይታ የነበራቸው የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንደሻው ጣሰው የፌዴራል ፖሊስ ኮሚሽን የተቋቋመው በዋናነት ህዝብና ህገ መንግስትን በየትኛውም አካባቢ ለመጠበቅ መሆኑን ገልጸዋል። የኮሚሽኑ ዋና ትኩረት ይህ ከሆነ ታዲያ በአገሪቱ በተለያዩ አካባቢዎች ሁከትና ብጥብጦች ተከስተው የንጹሐን ህይወት ሲጠፋና ንብረት ሲወድም
የጸጥታ አካላት ቆመው እየተመለከቱ ህዝቡና ንብረቱን አላዳኑም በማለት ህብረተሰቡ ይወቀሳቸው ነው ተብለው የተጠየቁት ኮሚሽነር ጀነራሉ የኛ የፖሊስ አባላት ያው በደም መገንዘብ የሚያስፈልገው ከህብረተሰቡ ነው የወጡት ከሌላ ቦታ ከየትም አልመጡ ህብረተሰቡ ነው የወጡት ህብረተሰቡ ጋር ያለ አመለካከት አንዳንዶች ጋር ሊንጸባረቅ ይችላል ይሄ ግን ሁሉ ፖሊስን አይገልጽም በጣም በተሰጣቸው ነጥብ በተሰጣቸው አጠቃላይ ሁኔታዎች አብረሰውን የሚያገረግሉ አብዛኛው የኮሚሽን አባሎቻችን እንደዚህ ናቸው ጥቂቶች ደግሞ ውስጥ ሆነው ከሌሎች ጋር አብረው በመስራት የተሰጣቸውን ትዛዝ ባለማክበር አልፎ ተርፎም የፖሊስን መረጃ ለሌላው በመስጠት ህብረተሰቡ ላይ ጉዳት ሲያደርሱ የነበሩ አካላት እንደነበሩ ለይተናል ይሄ በውስጣችን ባለው አሰራር በየጊዜው እያጠራን እንሄዳለን አሁን ያለንበት ወቅትም አንዱ ተቋማችንን እናጠራበትም እናስተካክልበት ወቅት ነውና ህብረተሰቡ ያነሳው ነገር ትክክል ነው ግን ባላንሱን መጠበቅ ያስፈልጋል ባላንሱ ምንድነው ይሄ ፖሊስ ባይንቀሳቀስ ኖሮ አሁን ወደደረስንበት አጠቃላይ ጸጥታ የማስከበር ስራ እንደርስ ነበር ወይ ኮሚሽኑ በተለይ ባለፉት 2 አመታት ወቅት ተጠብቀው በተፈጠሩ ሁከቶች ኃላፊነታቸውን ያልተወጡ የጸጥታ አካላት ላይም እርምጃ መውሰዱን አስረድተዋል ባለፈው 2 አመት በተለያየ ጊዜ የተለያየ ችግሮች ተፈጥረዋል ስፔሻሊ እነዚህ ሰኔን ተጠብቆ የተፈጠሩ ችግሮች አሉ አንድ 3 ሰኔዎች በዚህ ውስጥ ሚና የነበራቸው ሰዎች ከፖሊስ ሰራዊት በፖሊስ ሰራዊት የምንለው የፌደራል ፖሊስ ብቻ ሳይሆን የክልልን ጨምሮ ሚና የነበራቸው ሰዎች በተለያየ ጊዜ እርምጃ ተወስደዋል በቁጥር የዚህን ያህል ሰው ላይ ወሰደን የዛን ያህል ቀጣም ማለት ብዙ አስፈልጋ አይደለም ይሄ ራሳችን የውስጥ አሰራር ነው በተግባር ተንቀሳቅሰው ችግር ያደረሱ ሰዎች በተሰጣቸው ኃላፊነት መሰረት ተግባራቸውን ያልፈጸሙ ሰዎች ተጠይቀዋል በቅርቡ ካርቲስ ታጫሉ ሞት ጋር ተያይዞ በተፈጠረው ሁከት ኃላፊነታቸውን በሚገባው ቀው ከህብረተሰቡ ጋር ሲተባበሩ የነበሩ እንዳሉ ሁሉ ኃላፊነታቸውን ባልተወጡት ላይ ግን እርምጃ መወሰዱንም ጨምረው ተናግረዋል አሁን በቅርብ ጊዜ ኦሮሚያ ክልል በነበረው አጠቃላይ ሁኔታ አዲስ አበባ በነበረው አጠቃላይ ሁኔታ አዲስ አበባ ውስጥ ከ1200 ሰው በላይ ተጠይቋል አሁን በተጨባጭ ተጣርቶ በስር ላይ ያለን 138 ሰው ነው መረጃው ወደምን ሊኖራቸው ሌሎች መመከር የሚገባቸው ኮር ያልሆኑ በሌሎች ተገፋፍተው የገቡ ሰዎች ተመክረው ወደ ቤታቸው ይመለሳሉ የሰላም ኃይል ይሆናሉ ኦሮሚያ ላይ ካስተዳደር ጀምሮ ከዞን አስተዳደር ከከንቲቦች ጀምሮ እርምጃ ተወስዷል የፖሊስ አዛዦች የከተማ ፖሊስ አዛዦች ጀምሮ እርምጃ ተወስዷል ፖሊሶች በነበራቸው ሚና እርምጃ ተወስዷል ስለዚህ ይሄ በተከታታይ እርምጃ ተወስዶበት የማስተካከል የማጽዳት ስራ ተሰርቷል ኦሮሚያ ላይ ከ7000 ሰው በላይ በዚህ ጉዳይ ተጠይቋል አጠቃላይ በነበራቸው እንቅስቃሴ ከ7000 ሰው በላይ እየተጠየቀ ነው ያለው ይሄ ሁሉ ሰው የነበረው ሚና ምንድነው ብሎ ደረጃው ይቀመጣል የጸጥታ መዋቅሩ ችግሮች ከመከሰታቸው በፊት ቀድሞ ለምን አልተከላከለም ላብነት የአርቲስት ታጫሉ ሞት ከተሰማ ጀምሮ ከተሞችን መጠበቅ ይቻል ነበር ያልናቸው ኮሚሽነር ጀነራሉ እንደተባለው በእለቱ የጸጥታ ምክር ቤቱ ለሊት ተሰብስቦ ስምሪት ሰጥቷል እነዚህ ችግር የተፈጠረባቸው ቦታ ላይ ሁለት ነው የነበረው ጉዳይ አንዱ በዛ ደረጃ ጥፋት ይጣፋል ብሎ ያሰበሰው ነበር መረጃ ማልመጣ በተለይ በሻሽመንና በዘዋይ አካባቢ የከፋ ጉዳት መድረሱን ያብራሩት ኮሚሽነሩ የከተማው ጸጥታ መዋቅር ጉዳዩ ከተከሰተ በኋላም ቸልተኝነት ታይቶበት ጉዳቱ ሊከፋ ይችላል እኛም ካዛጆች ጀምሮ ተጠያቂ አድርገናል ብለዋል በከተማው ላይ የነበሩ አስተዳደሮች ከተማው ላይ የነበሩ የጸጥታ ኃይሎች መረጃ ካገኙ በኋላ አልፈጠኑ መፍጠንና ጉዳዩን መቀነስ ይቻላል ስለዚህ እነዚህ ሰዎች ተጠይቀዋል ለምን እንደመፍጠን ለግራቸውን ለምን ጎተቱ ለምን በፍጥነት ሄደው ህዝቡ ለሰጠው ጥሪ ለምን ምላሽ አልሰጡ ይሄ ችግር ነው ሌሎች ከተማ ላይም ካሁን በኋላ ተመሳሳይ ነገር ቢፈጠር መጀመሪያ የሚጠየቀው ከተማውን የሚያስተዳድር አካልና ከተማውን የሚመራ ፖሊስ ነው የሚጠየቀው ከዛ በኋላ ነው ሌላው የሚጠየቀው ተመሳሳይ ችግሮች በአገሪቱ ደግሞ እንዳይከሰቱ ኮሚሽኑ ራሱን ፈትሾ ያጠራ መሆኑንም ኮሚሽነር ጀነራል እንደሻው ተናግረዋል መከላከል እየቻለን ያልተከላከልናቸው ጉዳዮች ምንድናቸው? ለምን?
ወገንተኝነታችን መሆን ያለበት ለማን ነው? ለሰፊው ህዝብ ነው መሆን ያለበት ወይስ ለጥቂት ቅጥረኛዎች ነው መሆን ያለበት የሚል በደንብ እየተገመገመ ነው ያለው። እኛ ተቋም ጀምረናል። ኦሮሚያ ፖሊስም ይሄን ጀምሮ ሰፊ ስራ እየሰራ ነው ያለው። ይሄ ይጠራል። ህብረተሰቡ አሁንም የጸጥታ ስጋት አለበት። በተለይ በኦሮሚያ ክልል የሚኖሩ ዜጎች ቤት ንብረታቸውን እየሸጡ አንጻራዊ ሰላም ወዳለበት እየሸሹ ነው። ኮሚሽኑ የህብረተሰቡን ስጋት ለመቀነስ ምን እየሰራ ነው ያልናቸው ኮሚሽነር ጀነራሉ የሚከተለው ማብራሪያ ሰጥተዋል። እኛ ለነገሩ አሁን በየቦታው እንደዚህ በዚህን ቀን ተነስ በዚህን ቀን እንትን ተብሎ የሚሰራጩ እንትኖች እንከታተላለን። አሰራጮችንም እንይዛለን። ተግባሩ ላይ የሚሳተፉ ሰዎች ካሉ እናርማለን፣ እንጠይቃለን። ይሄ ሲሪየስ ነው። አንድ መንግስት ነው እዚህ ሀገር ያለው፣ አንድ የጸጥታ አካል ነው ያለው። ሁለት መንግስት ሁለት የጸጥታ አካል መኖር አይችልም እዚህ ሀገር። ስለዚህ ይሄን ተግባራዊ ለማድረግ ለማስከበር በክልል የሚገኙ የፖሊስ አካላት አሉ፣ በፌደራል ደረጃ የሚገኙ የፖሊስ አካላት አሉ፣ የመከላከያ ሰራዊት አለ፣ ሌሎች የፍትህና የጸጥታ አካላት አሉ። በጋራ ከምን ጊዜውም በላይ የጋራ ቅንጅት በማድረግ ህዝቡ ከስጋት ወጥቶ አዲሱን ዓመት አዳዲስ እና ብሩህ ተስፋ ይዞ ወደሚቀጥለው እንዲሻገር ነው የምንፈልገው። የፌዴሬሽን ምክር ቤት የትግራይ ክልል ማስጠንቀቂያ የሰጠው ባሳለፍነው ሳምንት ውስጥ ነው። ምክር ቤቱ ለትግራይ ክልል በሰጠው በዚህ ማስጠንቀቂያ ክልሉ ምርጫ ለማድረግ እያካሄደ ያለውን እንቅስቃሴ በአስቸኳይ እንዲያቆም አሳስቧል። ምርጫውን ለማድረግ የተጀመረው እንቅስቃሴ ህገ መንግስቱን የሚጥስ መሆኑን የጠቀሱት የፌዴሬሽን ምክር ቤት ሁሉም ክልሎች ግዴታቸውን የመወጣትና ህግን የማክበር ኃላፊነታቸውን እንዲወጡም ጠይቀዋል። ደብዳቤው በፊርማቸው የወጣው የምክር ቤቱ አፈ ጉባኤ አቶ አደም ፋራህ የትግራይ ክልል ይህንን ማሳሰቢያ ችላ ብሎ በህገወጥ የምርጫ እንቅስቃሴ የሚቀጥል ከሆነ በህገ መንግስቱ የተሰጡ መብቶቹን በመጠቀም እርምጃ እንደሚወስድ ከኢሳት ጋር በነበራቸው ቆይታ ገልጠዋል። ስለ ጉዳዩ ምላሽ የሰጡት የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ደግሞ አፈ ጉባኤው በጉዳዩ ላይ ደብዳቤ የመጻፍም ሆነ ምርጫ እንዳናደርግ የማዘዝ መብት የላቸውም ብለዋል። ዝርዝሩን መሳይ መኮንን አጠናቅሮታል። የፌዴሬሽን ምክር ቤት ለትግራይ ክልል መንግስት የላከው ደብዳቤ በአስቸኳይ ምርጫው እንዲቆም የሚያሳስብ ነው። ደብዳቤውን የላኩት የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ ለኢሳት እንደገለጹትም የትግራይ ክልል ያደረገ ያለው የምርጫ እንቅስቃሴ ህገ መንግስቱን እየጣሰ ነው ብለውታል። የፌዴሬሽን ምክር ቤት ጉዳዩን በተመለከተ በህገ መንግስቱ አግባብ መሰረት የህግ ትርጓሜ ከተሰጠ በኋላ ውሳኔ መወሰኑን የገለጹት አቶ አደም ፋራ ያንን ውሳኔ የማክበር የሁሉም ክልሎች ግዴታ ነው ብለዋል። ነገር ግን የትግራይ ክልል ያንን በመጣስ ምርጫ ማካሄዱ ህገ መንግስቱን የጣሰ የሀገሪቱን የስልጣን አካላት ውሳኔ ያላከበረ ነው ብለውታል። ምርጫ በወቅቱ ለማካሄድ ከአቅም በላይ የሆነ ችግር ሲያጋጥም ምን መደረግ እንዳለበት በግልጽ ባለመደንገጉ ከህገ መንግስቱ አላማና መሰረታዊ መርሆች አንጻር አይቶ የህገ መንግስት ትርጉም ሰጥቷል። በዚህም ስድስተኛ ሀገራዊ ምርጫ እንዲራዘም ወስኗል። ይሁንና የትግራይ ክልል የፌዴሬሽን ምክር ቤትን ውሳኔ ወደ ጎን በመተው እንደዚሁም ከህገ መንግስቱ ጋር በሚቃረን መልኩ በክልል ደረጃ ምርጫ ለማካሄድ እንቅስቃሴ መጀመሩን ስላረጋገጥን ይሄ እንቅስቃሴ የህገ መንግስቱ ጠባቂ ከሆነው የፌዴሬሽን ምክር ቤት ውሳኔ ጋርም የሚቃረን ነው። በሌላ በኩል ደግሞ ህገ መንግስቱ ላይ የምርጫ ህግ የማውጣት ስልጣን የፌዴራል መንግስት ነው። እንደዚሁም ምርጫውን የሚያስፈጽመውን አካል የማደራጀት ህገ መንግስቱ መሰረት የፌዴራል መንግስት ስለሆነ ምርጫን የሚያካሄደው ምርጫ ቦርድም ብሔራዊ ተቋም እንደሆነ ህገ መንግስቱ በግልጽ ስለሚደነግግ በህገ መንግስቱ መሰረት ክልሎች ለፌዴራል መንግስት የተሰጠውን ስልጣን የማክበር ግዴታ ስላለባቸው ከዚህ አንጻር እንቅስቃሴው ከህገ መንግስቱ ጋር የሚቃረን ነው። ግልጽ የሆነ የህገ መንግስት ጥሰት ነው። ህገ መንግስታዊ ስርዓቱንም አደጋ ላይ የሚጥል ድርጊት ስለሆነ ይሄ እንቅስቃሴ እንዲቆም ነው ያሳሰብ ነው። የትግራይ ክልል በፌዴሬሽን ምክር ቤት የተሰጠውን ማሳሰቢያ ወደ ጎን አድርጎ በምርጫ እንቅስቃሴው የሚቀጥል ከሆነ የፌዴሬሽን ምክር ቤት በህገ መንግስቱና በሌሎች ህጎች የተሰጠውን ስልጣን ለመተግበር የሚገደድ መሆኑን ነው አፈ ጉባኤው በደብዳቤያቸው የጠቀሱት። ፌዴሬሽን ምክር ቤት በህግ አግባብ መሰረት እርምጃ ለመውሰድ የሚገደዱ መሆኑን ነው ለኢሳትም የገለጹት።
በህገ መንግስቱ አንቀጽ 62 ላይ ለፌዴሬሽን ምክር ቤት ክልሎች ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ድርጊት የሚፈጽሙ ከሆነ ያ ድርጊት እንዲቆም እና ተገቢው የእርምት እርምጃ እንዲወሰድ ለፌዴራል መንግስት ትዕዛዝ የሚሰጥ መሆኑ በግልጽ ተደንግጓል። በሌላ በኩል ደግሞ ህገ መንግስቱን በመጣስ ህገ መንግስታዊ ስርዓቱን አደጋ ላይ የጣለ አካል ካለ የፌዴራል መንግስቱ ጣልቃ የሚገባበትን ስርዓት ለመደንገግ የወጣ አዋጅ ቁጥር 359/1995 አለ። በዛ መሰረትም የፌዴሬሽን ምክር ቤት ሊወስዳቸው የሚችላቸውን እርምጃዎች በተመለከተ በግልጽ ተደንግጓል። ከእርምጃ አንጻር በህገ መንግስቱም ሆነ አዋጅ 359/1995 ላይ ሊወሰዱ የሚችሉ እርምጃዎች በግልጽ ተደንግጓል። የትግራይ ክልል መንግስት ለፌዴሬሽን ምክር ቤት ደብዳቤ ምላሽ ሳይሰጥ ለቀናት ቆይቷል። የትግራይ ክልል የኮሙኒኬሽን ጉዳዮች ኃላፊ ወይዘሮ ሊያ ካሳ ሰሞኑን እንደገለጹት የፌዴሬሽን ምክር ቤት አፈ ጉባኤ ደብዳቤውን የመጻፍ ስልጣን የላቸው። ይህንን ለማድረግ የፌዴሬሽን ምክር ቤት አባላት ተሰብስበው መሆን እንዳለበት የተጠቀሱት ወይዘሮ ሊያ የአፈ ጉባኤን ውሳኔ አንቀበልም ብለዋል። እንግዲህ የፌዴሬሽን ምክር ቤቱ የፈላከውን ደብዳቤ ህገወጥ ደብዳቤ ነው የፈላከው። ምክንያቱም የፌዴሬሽን ምክር ቤት አፈጉባኤ ነው ደብዳቤ የጻፈው። ስለዚህ ፌዴሬሽኑ የሚያስተላልፋቸው ውሳኔዎች ካሉም የፌዴሬሽን ምክር ቤት አባላት ሁሉም ተሰብስበው የሚያስተላልፉት ውሳኔ ነው እንጂ በፌዴሬሽን አፈጉባኤ በኩል ብቻ በቀጥታ ደብዳቤ የመጻፍ እንዲሁም ምርጫውን ለአቁሙ ብሎ ትዕዛዝ የመስጠት ስልጣንም ኃላፊነትም የለውም። ስለዚህ የተጻፈው ደብዳቤ ህገወጥ በሆነ አግባብ ነው የተጻፈው። እንዲሁም የተሰጠው የምርጫ እንዳታካሂዱ መባሉም ራሱ ህገወጥ ነው። ስለዚህ ሁለቱም ህገወጥ አሰራር ናቸው ብለን ለምንወስደው እንደ ክልል መንግስት በአግባቡ ግን በሚመለከተው አካል በምክር ቤትም በተለያየ ውሳኔዎችም የተላለፉ ነገሮች ግን ይኖራሉ ብለን ለምናስበው ማለት ነው። ይህ በእንዲህ እንዳለ ህወሓት ህገወጡን የምርጫ እንቅስቃሴ ከቀጠለ ፓርቲውን እስከ ማገድ የሚደርስ እርምጃ ሊወሰድ እንደሚችል አንድ የአዲስ አበባ ዩኒቨርሲቲ ምሁር የገለጹትም በዚሁ ሳምንት ነው። የፌዴሬሽን ምክር ቤት ለትግራይ ክልል መንግስት የሰጠው ማሳሰቢያ ወደ ጎን ከተገፋ ፓርቲውን ከማገድ እስከ ኃይል እርምጃ የሚደርስ በርካታ ህጋዊ አማራጮች እንዳሉ የአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም መምህር ዶክተር ሲሳይ መንግስቴ ገልጸዋል። ፌዴራል መንግስት ምንድነው ማድረግ የሚችለው ከዚህ በኋላ የሚለው ይሄን አስመልክቶ የፌዴራል መንግስት ወደ ክልሎች ጣልቃ ሊገባ የሚችልባቸው ጉዳዮች አንዱ ህግና ህገ መንግስትን የማስከበር ጉዳይ እንደሆነ ይታወቃል። ጣልቃ ሲገባ እንግዲህ ኃይልን ሊጨምር ይችላል። ከዛ ባሻገር በድርድር በመነጋገር በመመካከር ከዛ በላይ የሆኑ ደግሞ ወደ ኃይልና ወደ ግጭት ከመገባቱ በፊት ሌሎች የፌዴራል መንግስት ሊወስዳቸው የሚገቡ አስተዳደራዊ፣ ምጣኔ ሀብታዊና ፖለቲካዊ እርምጃዎች ሊኖሩ ይችላሉ። እነዚህን ሁሉ አማራጭ ማየት የሚችል ይመስለኛል። እንዳልከው ለምሳሌ አብዛኛው የክልሉ በጀት ከፌዴራል መንግስት የሚሄድ ነው። ምናልባትም ለክልሉ የተመደበው በፌዴሬሽን ምክር ቤት ቀመር መሰረት የተመደበው ላይ እንኳ ማገድ ወይም መቁረስ ወይም መቀነስ ባይችል ሌሎች የፌዴራል መንግስት ተቋማት ለክልሎች የሚሰጧቸው ድጎማዎች አሉ። ወይም በሙያዊ ነክ ሊሆኑ ይችላሉ፣ መሰረተ ልማት ላይ ሊሆኑ ይችላሉ። ስለዚህ በርከት ያለ ገንዘብ እንደሚላክ እንደሚደገፍ ይታወቃል። እነዚህን ከማስቆም ሊጀምር ይችላል። የፌዴራል መንግስት ስልጣን አለው በሱ በኩል ስለሆነ የሚሰጣቸው ማለት ነው። ተጨማሪ የሆኑ የመሰረተ ልማት ጋር የተያያዙ ጉዳዮችንም ግምት ውስጥ ሊያስገባ ይችላል። ግንኙነቱን ከመመርመር ጀምሮ ክልሉ ተገቢ ያልሆነ መንገድ እየሄደ እንደሆነ የማሳየት እና ተመጣጣኝ የሆኑ እርምጃዎች ህገ መንግስቱን ለማስከበር ሲባል ሊወሰድ ይችላል። ህወሓትን ከህጋዊ የፓርቲዎች ዝርዝር ውስጥ የማስወጣ የመሰረዝ እና ህወሓት ህገወጥ የፖለቲካ ድርጅት መሆኑንም ይፋ ሊያደርግ ይችላል የፌዴራሉ የብሔራዊ ምርጫ ቦርድ። የአማራ ክልልን የብጥብጥ ማዕከል ለማድረግ ከትግራይ ክልል ትንኮሳ እየተደረገብን ነው በማለት የአማራ ክልል ፕሬዚዳንት ያስታወቁት በዚህ ባበቃው ሳምንት ውስጥ ነው። የአማራ ክልል ፕሬዚዳንት አቶ ተመስገን ጥሩነህ ክልሉ ከአመት በፊት ከነበረው የጸጥታ ችግር መላቀቁንና አንጻራዊ መረጋጋት መስፈኑንም ገልጠዋል። ሆኖም ከትግራይ ክልል በኩል ወንድማማች የሆነውን የአማራና የትግራይ ክልል ህዝብ ለማጋጨት የትንኮሳ ተግባር እየተፈጸመ ነው ብለዋል። የአማራ ክልል ፕሬዚዳንት ይህንን የገለጹት የአማራ ክልል ምክር ቤት በሳምንቱ መጀመሪያ ባካሄደው 15ኛ ጉባኤ ላይ መሆኑም ታውቋል። ሲሳጌና ተጨማሪ አለው። የአማራ ክልልን የብጥብጥ ማዕከል ለማድረግ በአንድ በኩል ከቅማንት ጋር ግጭት እንዲፈጠር ያሰት መረጃዎችን በማሰራጨት በሌላም በኩል
በደም የተሳሰሩን የአማራና የትግራይ ህዝብ መካከል ግጭት ለማስነሳት በሁለቱ ክልሎች አዋሳኞች የትንኮሳ ተግባር በመፈጸም ላይ መሆኑን አቶ ተመስገን ጥሩነ ገልጸዋል። ይህንን ከዋቶ ገን ታያሉትን ትንኮሳ ለማስተጋገስ የአማራ ክልል መንግስት እንደሚንቀሳቀስና የሚመለከታቸው ወገኖች እንዲገነዘቡት ህዝቡም የመከላከል ተግባሩን እንዲደግፍ አቶ ተመስገን ጥሩነ በአማራ ክልል ምክር ቤት 15ኛ ጉባኤ ላይ ጥሪ አቀርበዋል። ሌላ በኩል አሁንም የክልላችን ሰላም ለማናጋት የለውጥ አደናቃፊ ኃይሉ በተለያዩ የክልሉ ሰላም ከተለያዩ የክልሉን ሰላም ከመፈልጉ ኃይሎች ጋር በመሆን የክልሉን የብጥብጥ ቀጠና ለማድረግ እየተንቀሳቀሰ ይገኛል። ተነግ አሁንም የሐሰት መረጃ ህዝብን ለማደናገር ሆን ብሎ እየለቀቀ ለዘመናት በአብሮነት ይኖር የነበረውን የቅማንትና ያማራ ህዝብ አሁንም ወደ ግጭት እንዲያመራ እየሰራ መሆኑ እንዲሁም ለዘመናት በክፉም ሆነ በደጉ አብረው የኖሩት በስጋም በደምም የተጋመዱና የተዋደዱ ያማራና የትግራይ ህዝቦች ለማጋጨት በአማራው ዋሳኝ የትግራይ ክልሎች አካባቢዎች የተለያየ የጠባጫሪነትና ትንኮሳ ተግባራት ያከናወነ ይገኛል። ስለሆነም ይህን ትንኮሳና ጠባጫሪነት እኩይ ተግባር ፈር ለማስያዝ የሚመለከታቸው አካላት ሁሉ እንዲገነዘቡ እንፈልጋለን። ለዚህም ህዝባችን የትኛውንም የክልሉን ቀናይና ራስን የመከላከል ተግባር እንዲደግፍ ያሳሰብኩ ይህንን መፈጸም ተቀዳሚ ተግባራችን እንደሆነ ለዚህ ለተከበረው ምክር ቤት ለመግለጽ እፈልጋለሁ። ከአመት በፊት በአማራ ክልል የነበረው የጸጥታ ችግር በአንጻራዊ መልኩ ተላቀናል ያሉት አቶ ተመስገን ጥሩነ በተለይ በፋኖስም በተደራጁ አካላትና በማንነት ጥያቄ ሽፋን የተንቀሳቀሱ የቅማንት ኮሚቴ አባላት ፈጠሩ ያላቸውን ችግሮች አስተውሰው መንግስት በውይይትና ህግ በማስከበር ችግሩን መቅረፉን ገልጸዋል። በዚህም 405 በፋኖስም የተደራጁ እጅ ሲሰጡ 215ቱ በመህረት መግባታቸውን እጅ አልሰጥም ያሉ 686 ታጣቂዎች ደግሞ በኃይል በቁጥጥር ስር መዋላቸውን የአማራ ክልል ፕሬዝዳንት አቶ ተመስገን ጥሩነ ዘርዝረዋል። ይህ ኃይል በሁሉም የአማራ ክልል አካባቢ ሲንቀሳቀስ መቆየቱን በተለይም በጎንደር ከተማ ራሱን በብርጌድና በሻለቃ አደራጅቶ የሰዎችን መኖሪያ ቤት በመንጠቅ እንደ ካምፕ ሲጠቀም መቆየቱን እስረኞችን ከፖሊስ በማስፈታት ህገወጥ ግንባታ በማካሄድ እንዲሁም እገታ በመፈጸምና ከነጋዴዎች ገንዘብ በመጠየቅ በክልሉ ጸጥታ ላይ አሳድሮት የነበረውን ተጽዕኖ አስተውሰዋል። የቅማንት ኮሚቴ ውስጥ የሚንቀሳቀሱ ቡድኖችም ጸረ አማራ ከሆኑ ኃይሎች ጋር በማበር ውከትና ግጭት በመፍጠር ትምህርት ቤቶች እንዲዘጉ፣ ትራንስፖርት እንዲቋረጥ፣ ንብረት እንዲወድም የሰሩ መሆናቸውን አስታውሰው ይህን ኃይል በቁጥጥር ስር በማዋል እንዲሁም 387 ለሚሆኑት ምህረት በማድረግ የአካባቢውን ጸጥታ አንጻራዊ በሆነ መልኩ እንዲሻሻል መደረጉን አቶ ተመስገን ጥሩነን አብራርተዋል። በቤንሻንጉል ጉምዝ ክልል መተከል ዞን ጉባ ወረዳ በተፈጸመ ጥቃት 14 ሰዎች የተገደሉት ባሳለፍነው ሳምንት መጀመሪያ ላይ ነበር። የጉባ ወረዳ አስተዳደር አቶ አህመድ ኩምሴራና የቤንሻንጉል ጉምዝ ክልል የሰላምና ደህንነት ቢሮ ኃላፊ አቶ አብዱላዚዝ መሐመድ ለኢሳት እንደገለጹት ሰርገው የገቡ ታጣቂዎች በንጹሃን ዜጎች ላይ በፈጸሙት ጥቃት ከተገደሉት ሰዎች በተጨማሪ በርካቶች ቆስለዋል። ጥቃቱን የፈጸሙት በግብጽ የሚደገፉ በህዋት የተላኩ መሆናቸውን አቶ አብዱላዚዝ ገልጸዋል። የአማራ ክልል ብልጽግና ጽሕፈት ቤት ኃላፊ አቶ አገኘሁ ተሻገር የአቶ አብዱላዚዝን መረጃ በማጠናከር ከጥቃቱ ጀርባ ህዋት መኖሩን አስረግጠዋል። ከታጣቂዎቹ መሃል 20ዎቹ በቁጥጥር ስር መደረጋቸውን የቤንሻንጉል ጉምዝ ክልል ሰላምና ደህንነት ቢሮ ኃላፊ ለኢሳት ገልጿል። መሳይ መኮንን ተጨማሪ አለው። በቤንሻንጉል ጉምዝ በመተከል ዞን ጉባ ወረዳ ተፈጸመ በተባለው ጥቃት ከ14 ሰዎች መገደላቸውን ሁለቱ የክልሉ መንግስት ባለስልጣናት ገልጸዋል። የጉባ ወረዳ አስተዳዳሪ አቶ አህመድ ኩምሳሪ ለኢሳት እንደገለጹት ያን ጊዜ ማንነታቸው አልታወቁም ተብለው በተጠቀሱ ኃይሎች በተፈጸመው ጥቃት ከተገደሉት በተጨማሪ በርካታ ሰዎች ጉዳት ደርሶባቸዋል ብለዋል። ጥቃቱን የፈጸሙትን በተመለከተም አቶ አህመድ ሽፍቶች ነበሩ ያሉት ማንነታቸውን በወቅቱ አልገለጹም። ትናንትና በዚህ ሰዓት 3 ተኩል ሰዓት ተረፈይ በሆነች በኛ ወረዳ ጉባ ወረዳ ባንዝንዳ ቀበሌ ማንነታቸው ያልታወቁ የታጠቁ ሽፍታዎች ሰፈር ውስጥ ገብቶ በህብረተሰቡ ላይ ተኩስ በመክፈት እዛ በኋላ ሸሹ። ወዲያውኑ በተወሰነ ሰዓት ተኩስ እንደከፈቱ ሸሹ። እኛም የዛ ወዲያውኑ በተሳ አካል እዚህ ነበረውን ተሳ አካል በእርግጥ በወረዳው ላይ ማዕከል የነበረው ፌዴራል ፖሊስ ነበረ። እነሱ አጋጣሚ መኪና አልነበረችም። ጥረሽም ሌላ ቦታ በማምጣት ወደ ቦታው እንዲንቀሳቀሱ ነው። እኛም 11 ሰዓት ወደዛ አካባቢ ሁላችን ለመንቀሳቀስ ያለ ነገር መረጋ
ማረጋገጥ ይችላል። ከደረስንም በኋላ ያው እሻ በመድረስ ያለው ነገር ካዝም ባረድ ቢታይ ነው ከለጥ ስራ ተካከለ ዛሬ ቀምሉ ሊያድኛችሁ ግን አልቻሉ። በጣም ዘግናኝና ከባድ ጉዳይ ነው። ዛሬ እኛ ወረዳ ፈጠው ተደርጎ ማታወቅ ነገር ነው። ይህ ነገር ከፕላንት ወጣ በፊት ዘንዳ የምትባል ቀበሌ እንደዞ ንጹህ ዜጎች በማፈንና ሚሊሻዎችን መሰራ በመጠማት ብዙ ችግር ሲፈጥሩ ነበረ። ከዛ ቦታ ረሽም መሄድ ትንሹ ጋር ጠቅሱበት ነገናለ። ዞሮ ዞሮ በዛን ጊዜ ለመያዝም ለመገለም አልተቻለም። ሁለት ቦታ ነው ጥቃት የተፈጸመው ማለት ነው አቶ አህመድ? ሁለት ጊዜ ነው የተፈጸመው፣ ግን በተለያየ ቦታ ነው። መጀመሪያ ጊዜ በአብዘንድ የምትባል ቀበሌ ነበረ። እንግዲህ መጥተው አንድ ነዋሪ የዛ የባብዘንዳ ነዋሪ ድምስት ወላት አፍኖ ይዞ ጠፍቷል። ጫካ ይገለ ጭት ያርጉት ተታውም ወደ አራት የታጠቀ ሚሊሻዎችን አፍኖ መሳሪያ ተቀምጦባቸዋል። ሚሊሻ ከዛ ጠቃ አካል ዘ ሲመደብ የመጨረሻው ተኩስ የገጠመበት ሁኔታ ያለ። ሁለተኛ ደግሞ ምናልባት ያው ይህን ጠቃ አካል ዘ ስናስቀመጥ እቺ ቦታ ያሰበች ቦታ ነው። በጣም ሰላማዊ ቀጠና ነው። ምንም አይነት ችግር የሌለበት ቦታ ነው። ባልታሰበ ሁኔታ ያው ትናንትና ይህ ድርጊት ተፈጽሞ በወቅቱ ጥረት አድርገን ነበረ ለመድረስ ጨለማ ስለነበረ ያው ወደ 12 ሰዓት አካባቢ ነው የገባ ነው። ያው ንሱ የፈልጉት ነገር ፈጸሙ። ከወጡ በኋላ የሚደረስ ነው። ዞሮ ዞሮ በዚህ መልኩ ነው ያለን። ያው አቶ አህመድ ኩምሳሪ የጉባ ወረዳ አስተዳዳሪ በወቅቱ እነዚህን ጥቃት ፈጻሚዎችን አድኖ ለመያዝ ከአማራ ክልል ጋር ሰፊ ስራ እየሰሩ እንደሆነ ገልጸው ነበረ። ቀናትም አልቆየም ማንነታቸው ታወቀ። አቶ አብዱላዚዝ አህመድ የቤንሻንጉል ጉሙዝ ክልል የሰላምና ደህንነት ቢሮ ኃላፊ ለኢሳት እንደገለጹት ከዚህ ጀርባ የግብጽ ረጅም እጅ አለበት። ህወሓትም በስልጣናም ሆነ በተለያየ መልኩ ከጥቃት ፈጻሚዎቹ ጀርባ ይገኛል። ከጥቃቱ ጀርባ ህዝባዊ ወያኔ ሓርነት ትግራይ ህወሓት መኖሩን በተመለከተም የአማራ ክልል የብልጽግና ጽህፈት ቤት ኃላፊ አቶ አገኘው ተሻገር ማረጋገጫ ሰጥቷል። ህወሓት ጥቃት ፈጻሚዎችን በማሰልጠን በማደራጀትና በማሰማራት ዋነኛ ተጠያቂ ነው ብለዋል አቶ አገኘው ተሻገር። የቤንሻንጉል ጉሙዝ ክልል የሰላምና ደህንነት ቢሮ ኃላፊ አቶ አብዱላዚዝ መሐመድ እንዳሉትም ህወሓትና ግብጽ ከጥቃት ፈጻሚዎቹ ጀርባ ይገኛሉ። ለዚህም የተለያዩ ማስረጃዎችን ይጠቅሳሉ አቶ አብዱላዚዝ። 20 የሚሆኑትን በቁጥጥር ስር አድርገናል ሲሉም ከኢሳት ጋር ባደረጉት ቆይታ ገልጸዋል። ተጠርጣሪዎችም ተይዘዋል። አንድ 20 የሚሆን ተጠርጣሪ ተይዘዋል ማለት ነው። በዚህ ጉዳይ ጋር ሽፍቶች ናቸው ግብጽና ከዚህ ከቲፒኤልኤፍ ስልጠና የወሰዱ የብሔር ጥቃት የሚባል ጉዳይ ባይሆንም መጥቶ አንድ ብሔር ላይ ስለጨፈጨፉ ይሆናል እንጂ ከዛ በፊት የራሳቸውን ብሔርም እንደዚሁ ግድያ ፈጽሞ ነበረ እና ያው ከህዳሴ ግድብ ጋር በተያያዘ ነው። ውሃ ሙሌት እንዳይካሄድ እንዳይሳካ የግብጽ ተልእኮ እና የዚህ የቲፒኤልኤፍ ተልእኮ ነው። ሁከት እና ብጥብጥ እንዲቀጥል የብሔር ግጭት አስመስሎ በየአካባቢው ተመሳሳይ ግጭት እንዲነሳ የተደረገ ሴራ ነው እና በዚሁ አጋጣሚ ኦፕሬሽን ላይ ነበረ የእኛ ጸጥታ ኃይል። ይህ ችግር ከመፍጠራቸው በፊት ተኩስ ልውውጥ ነበረ ከጸረ ሽምቅ ጋር፣ ከመከላከያ ጋር፣ ከፌዴራል ፖሊስ ጋር። ጸረ ሰላም ኃይሎቹ ወደ 5 ከተገደሉ በኋላ ነው እነዚህ አይነት መጥተው ይህንን ችግር የወሰዱ። ከዛ በኋላ 13 ንጹሀን ሰዎችን ከገደሉ በኋላ ደግሞ የጸጥታ ኃይሉ አሁንም ባደረገው ክትትል እና ቁጥጥር 20 ሰው የሚሆን በመጨረሻም የአርቲስት አጫሉ ሁንዴሳ ግድያን ተከትሎ በተቀሰቀሰው ግጭትና በደረሰ እልቂት እንዲሁም የንብረት ውድመት እጃቸው አለበት ተብለው በቁጥጥር ስር የዋሉ ተጠርጣሪዎችና የቤተሰቦቻቸው የባንክ አካውንት መታገዱ የተገለጸው በዚህ ባበቃው ሳምንት ውስጥ ነበረ። የተከሳሽ ጠበቆች በሳምንቱ ውስጥ እንደገለጹት የአቶ ጀዋር መሐመድ 6 ቤተሰቦች አካውንት እንቅስቃሴ ታግዷል። የአቶ በቀለ ገርባና የልጃቸው እንዲሁም የኦኤምኤን ጋዜጠኛ አቶ መሰለ ድሪብሳና የባለቤቱ አካውንት በሕግ እንዳይንቀሳቀስ ታግዷል። የተጠርጣሪዎች ጠበቆች የደንበኞቻቸው አካውንት እንዳይንቀሳቀስ የተደረገው ያለ ፍርድ ቤት ትእዛዝ ነው ሲሉ ቅሬታቸውን ቢገልጡም አቃቢ ሕግ ይህ ሐሰት ነው፣ ያለ ፍርድ ቤት ትእዛዝ ባንኮችም የደንበኞቻቸውን አካውንት አይዘጉም ሲሉ የጠበቃውን ቅሬታ አጣጥለውታል። የፍርድ ቤት ማዘዣውን ከአቃቢ ሕግ ቢሮ መጥተው መውሰድም መብታቸው ነው ብለዋል። ዝርዝሩን ቀጥዬ አቀርብላችኋለሁ።
የባንክ አካውንታቸው የታገደባቸው ያቶ በቀለ ገርባና ቤተሰቦቻቸው ያቶ ጀዋር መሐመድና ቤተሰቦቻቸው እንዲሁም የጋዜጠኛ መለሰ ድሪብሳ ከነ ቤተሰቦቻቸው መሆኑ የታወቀ ሲሆን የቤተሰባ ባላቱ ገንዘብ ማንቀሳቀስ ባለመቻላቸው ለችግር መጋለጣቸውን ገልጠውልኛል ሲል ቢቢሲ አማርኛው አናገርኳቸው ያለውን የቤተሰብ አባላቱ ዋቢ አድርጎ ዘግቧል። ካቶ ጀዋር መሐመድ ቤተሰብ ያቶ ጀዋር መሐመድን ጨምሮ የአንድ እህታቸውና የአምስት ወንድሞቻቸው የባንክ አካውንት እንዳይንቀሳቀስ መደረጉ ታውቋል። ያቶ ጀዋርና የስድስቱ የቤተሰብ አባሎቻቸው ተቀማጭ ገንዘብ በአዋሽና በኦሮሚያ ኢንተርናሽናል ባንክ በወጡ አካውንቶች ተቀማጭ ተደረገ የነበረ ሲሆን በምን ምክንያት አካውንታቸው እንደታገደ ባለ አካውንቶቹ ያቶ ጀዋር እህትና ወንድሞቻቸው ባንኩን ቢጠይቁም ምክንያቱ ምን እንደሆነ እንደማያውቁ ስልክ ተደውሎ ዝጉ የሚል ትዛዝ እንደተቀበሉና አካውንቱን እንዳገዱባቸው ብቻ እንደተገለጠላቸው ተናግሯል። ያቶ በቀለ ገርባና የልጃቸው አካውንት እንደተዘጋ ያረጋገጡ ደግሞ ያቶ በቀለ ባለቤት ወይዘሮ ሃና ረጋሳ ናቸው። እንደ ወይዘሮ ሃና ከሆነ የባለቤታቸውና የልጃቸው የባንክ አካውንት የታገደው ባለፈው ሰኞ መሆኑን አረጋግጧል። አካውንቶቹ እስከ ሳምንቱ መገባደጃ አርብ ድረስ ምንም የተለወጠ ነገር የለም ያው ዝግ ነው ብለዋል። የቤት ክራይ ለመክፈል በሳምንቱ ውስጥ ወደ ባንክ አቅንታ እንደነበር የገለጸችው ደግሞ የኦሮሚያ ሚዲያ ኔትወርክ ጋዜጠኛ መለሰ ድሪብሳ ባለቤት ታደለች መርጋ ደግሞ ከባንኩ የተነገራት የእርሷና የባለቤቷ የቁጠባ ሂሳብ እንዳይንቀሳቀስ መታገዱ ነበር ብላለች። በአካውንታችን ውስጥ ያለው ገንዘብ ጥቂት ነው ያለችም የጋዜጠኛ መሰለ ባለቤት ታደለች ሰርቼ ያመጣሁት ደሞዜ እንጂ ከየትም ያመጣሁት አይደለም ስትል ስለ ጉዳዩ ለጠበቃው መንገሯን በመግለጽ በዚህ የተነሳ የቤት ክራይ ለመክፈል እንዳልቻለችና ሁለት ልጆቿም ሆኑ እሷ ችግር ውስጥ መሆናቸውን በመግለጽ አማራለች። ያቶ ጅዋርና በሳቸው መዝገብ የተከሰሱት ተጠርጣሪዎችም ጠበቃ አቶ ቱሉ ባይሳ የደንበኞቻቸውና የቤተሰብ አባላቱ የባንክ አካውንቶች የታገዱት ያለ ፍርድ ቤት ትዕዛዝ ነው ብለዋል። አቃቢ ሕግ ግን ይህ ሐሰት ነው፣ ያለ ፍርድ ቤት ትዕዛዝ ባንኩም የደንበኞቹን አካውንት አያግድም ብለዋል። አቶ ተመስገን ላጲሶ የድንበር ተሻጋሪ ወንጀሎች መምሪያ ምክትል ኃላፊ በተለይ ከኢሳት ጋር ባደረጉት ቃለ ምልልስ እንደገለጡት የተጠርጣሪዎቹ አካውንት ገንዘብ በህገወጥ መንገድ ከማዘዋወር ጋር በተያያዘ ማጣራት እንዲደረግበት ማዘዣ በማውጣት ነው የታገደው ብለዋል። አይ እንደዚህ አይነት አሰራርም ባንክም እኮ አይቀበልም ዝም ብሎ አቃቤ ህግ ትዕዛዝ አሴታቸው ይታገድ አካውንታቸው ይታገድ ብሎ በደብዳቤ ባንክ ራሱ እኮ እንደዚህ አይነት አሰራር አይቀበልም። ኢንፋክት ለአቃቤ ህግ 48 ሰዓት ውስጥ እንደዚህ አይነት ነገሮች አፊን ሲያደርጉ ንብረቶች እንዳይሸሹ አንዳንድ አዋጆች ላይ 48 ሰዓት ፍርድ ቤት ትዕዛዝ እስከሚደርስ ድረስ ለ48 ሰዓት እግድ እንዲወጣ የሚፈቅድ አዋጆች አሉ። ግን ከ48 ሰዓት በኋላ ግዴታ የፍርድ ቤት የእግድ ትዕዛዝ ወጥቶ ነው የሚታገደው። የሆነውም እንደዛ ነው። አስፈላጊ ከሆነ የፍርድ ቤት ትዕዛዝ ቁጥሮችንም ትዕዛዞችንም መስጠት እንችላለን ለእናንተ ለማሳየት ትፈልጋችሁ ከሆነ። ስለዚህ አቶ ተመስገን የአቶ ጀዋር መሐመድ ቤተሰቦችም ሆነ የአቶ በቀለ ገርባና ቤተሰባቸው እንደዚሁም የጋዜጠኛ መለሰ ድሪብሳና ባለቤቱ የባንክ አካውንት በፍርድ ቤት ትዕዛዝ ነው የታገደው? በፍርድ ቤት ትዕዛዝ ነው የታገደው። ባንኩ በራሱ አስተራሩም አይፈቅደውም እኮ ያለ ፍርድ ቤት ትዕዛዝ። በአስፈጻሚ አካል ትዕዛዝ የሚሰጥበት ቅድም እንደነገርኩ በተወሰኑ ጉዳዮች ላይ አቃቤ ሕግ 48 ሰዓት ብቻ አግዶ ከዛ በኋላ ፍርድ ቤት ትዕዛዝ እንዲከተል ነው አዋጆቹም የሚያስገድዱና ምርመራ ከጀመርን ቆይተዋልም። ያ ካለ ፍርድ ቤት ትዕዛዝ የሚቆይበት አግባብም የለም፣ እንደዚ አይነት አሰራርም የለም። አሁን ንብረቶቻቸውም ባንክ አካውንቶቻቸውም የታገደው በፍርድ ቤት ትዕዛዝ ነው። የኦኤምኤን ጋዜጠኛና ሰራተኞች የአቶ ጀዋር መሐመድና የቤተሰቦቻቸው እንዲሁም የአቶ በቀለ እና የቤተሰቦቻቸው የቁጠባ ሂሳቦች በሙሉ መታገዳቸውን ያረጋገጡት ጠበቃት ሁሉም በበፊት አሰራር በጸረ ሙስና ሕጉ መሰረት የተጠርጣሪዎችን አካውንት አቃቢ ሕግም ማገድ ይችል ነበር። አሁን ግን የአንድን ሰው አካውንት ማገድ የሚችለው ፍርድ ቤት ብቻ ነው። በፍርድ ቤት ታግሮ ቢሆን ደግሞ እሳቸውም እንዲያውቁት ይደረግ ነበር ሲሉ ያለ ፍርድ ቤት የትዕዛዝ የደንበኞቻቸው አካውንት ታግዷል የሚለውን ጥርጣሬያቸውን አጠናክረዋል። የተከሳሽ ጠበቆች የደንበኞቻቸው አካውንት የታገደው ከፍርድ ቤት ትዕዛዝ ውጪ ነው ላሉት አቶ ተመስገን ሲመልሱም ያለ ፍርድ ቤት ትዕዛዝ አንድ እርምጃ መሄድ አይቻልም ካሉ በኋላ የፍርድ ቤት ማዘዣውን ከአቃቢ ሕግ ቢሮ መጥተው መውሰድና ይህንኑ ለደንበኞቻቸው የማረጋገጥ ሥራ የጠበቆች ነው ሲሉ
መልሰዋል። ወደ የኢትዮጵያ ስትራይት ቴሌቪዥን ተከታታዮች ያሳለፍነው ሳምንትን አበይት ዜናዎች አጥራርገን የዳሰስንበት የዛሬ ጥንቅራችን በዚያ በቃ። ሳምንቱ በሚያፈራቸው አበይት ዜናዎች መልሰን እንገናኛለን። እስከዛው ቸር ሰንብቱ። ጤናና ሰላም ለእናንተ ይሁን።